ሰላም ሰላም ወዳጆች፣ ዛሬ ምንድነው ይዤላችሁ የመጣሁት? እንዴት በ15 ቀን ወይም ደግሞ በአንድ ሳምንት ውስጥ እንዴት አድርገን 4000 ሰዓት መሙላት እንደሚቻል አሳያችኋለሁ። በጣም ሲምፕል ነው። አብዛኛው ሰው ሰዓት ነው የሚያስቸግረው እና ያንን መፍትሄ ይዤላችሁ መጥቻለሁ። እስቲ አብረን ነው የተለያዩ ሰዎች ከሚያስቸግራቸው ነገር ዩቲዩብ ላይ ለመስራት ሰዓት ነው። ሰዓቱም ደግሞ 4000 ሰዓት መሙላት አለበት የሚባል ነው። አንድ ዩቲዩብ ቻናል 4000 ሰዓት መሙላት እንዳለበት ግድ ነው። ያንን 4000 ሰዓት እንዴት በቀላሉ እንደምንሞላ ነው ዛሬ የምናየው። እስቲ ስቴፕ ባይ ስቴፕ እንይ። የመጀመሪያው ስቴፕ ወደ ራሳችሁ ዩቲዩብ ቻናል ትሄዳላችሁ፣ ወይም ደግሞ የራሳችሁ ፎቶ ያለበትን ክሊክ ታደርጉታላችሁ። ክሊክ ካደረጋችሁት በኋላ እንደዚህ ይመጣል። ከዛ ወደ ታች ሳይን አውት የምትለውን አንዴ ክሊክ ታደርጋላችሁ ማለት ነው። ከእናንተ ዩቲዩብ ቻናል ወይም ደግሞ ከእናንተ ኢሜል አድሬስ እየወጣን ነው ማለት ነው። ሳይን አውት ሳይን አውት ስትሉት እንደዚህ አለ። ከዛ የሚመጣውን ነገር ስቴፕ ባይ ስቴፕ እናያለን ማለት ነው። ከዛ እዚህ ጋር ምናልባት የእናንተ ሊመጣ ይችላል። ካልመጣ ይሄ ከመጣ አክሴፕት ኦል ትላላችሁ። ካልመጣ ደግሞ የሚቀጥለውን ስቴፕ ከኔ ጋር አብረን እንሄዳለን ማለት ነው። ምንድን ነው ከዩቲዩብ ቻናላችን ከኢሜይል ወጣም ማለት ነው። ከኛ ዩቲዩብ ቻናል ወጥተን በሌላ ዘዴ ኮግኒቶ በሚባለው ዘዴ ሰዓት እንዴት ማጫወት እንደሚቻል የምናየው እናደርጋለን። ያው እዚህ ጋር እንደምታዩት ከኛ ዩቲዩብ ቻናል ውጭ ነን እና ያው ዩቲዩብ ሳያውቅ እንዴት ብለን ለዩቲዩብ ቻናላችን ሰዓት ማስቆጠር ይቻላል የሚለውን ነገር ነው ይዤላችሁ የመጣሁት። እዚህ ጋር እንደምታዩት ሳይን ኢን የሚል አለ። ወደ እናንተ ኢሜይል አድሬስ ግቡ ነው። እኛ ግን አሁን አንገባም። እንዴት አድርገን ሰዓት ማጫወት እንደሚቻል አሳያችኋለሁ። እዚህ ጋር ከላይ እንደምታዩት ሶስት ነጠብጣብ አለች። ሶስቷን ነጠብጣብ ክሊክ ሳደርግ ታቡ ይከፍታል። ከዚህ መጀመሪያ ምንድን ነው የምናደርገው? ሂስትሪ የሚለውን ጋር ገብተን ሂስትሪ ጋር የሚለው ጋር እዚህ ሶስቷን ነጠብጣብ ስትነኳት ሂስትሪ ትላለች። ከዛ እዚህ ጋር መተን ሂስትሪ ኮንትሮል ኤች ስትነኩት ይመጣል። እስካሁን ድረስ ይሄን ታብ ከተከፈተ ጊዜ ጀምሮ ወይም ደግሞ ይሄ ዲስክቶፕ ከተከፈተ ጊዜ ጀምሮ የተለያዩ ብራውዘሮች የተከፈቱትን በሙሉ እናጭላለን ማለት ነው። ዩቲዩብ ቻናላችን ሰርች ተደርጎ እንዳይገኝ ሰዓቱ በኮግኒቶ እንደተጫወተ እንዳይታወቅ ማለት ነው። እዚህ ጋር መተን ክሊር ብራውዘር ዳታ የምትለሆን አንድ ክሊክ እናረጋታለን። ከዛ በኋላ እዚህ ጋር ክሊር ብራውዘር ዳታ እዚህ ጋር ኦፕሽን አለው። ኦፕሽኑን ኦል ታይም ምትሉ ጥሩ ነው። ሁሉንም ላጽዳ ወይ ሚለው ላይ አድርገን ኦል ታይም እንለው እና ከስር ክሊር ዳታ ምትለው ክሊክ እናረጋታለን። ከዛ በኋላ የሚመጣውን አብረን እናያለን ማለት ነው። ብራውዘራችንን አጸዳን። እዚህ ዴስክቶፕ ላይ ምንም ነገር የተጫወተ ወይም ደግሞ የተከፈተ ነገር የለም ማለት ነው። ስለዚህ ወደ ቀጣዩ ስቴፕ ስንሄድ ደግሞ ወደ ድጋሚ ሶስቷን ነጥብ ጠጋ የሚለው ክሊክ ታደርጉታላችሁ። ከዛ ኒው ኮግኒቶ ዊንዶ የሚለውን ተከፍቱታላችሁ ማለት ነው። ይህ ኒው ኮግኒቶ ዊንዶ የሚባለው ያው ሀከሮች የሚሰሩበት እና ያው ዩቲዩብ ቻናል እንዴት ሰዓት እዚህ ላይ እንዴት ዩቲዩብ ቻናላችን ማጫወት እንደሚቻል እናያለን። እዚህ ጋር ከላይ ትመጡና ዩቲዩብ ብላችሁ ትጽፋላችሁ። ከዛ ምንም ስፔስ እንዳታረቁ እዚህ ጋር ስጽፉ ማለት ነው። ከዛ ዶት ኮም ብላችሁ ትጽፉና ሰርች ታደረጉታላችሁ ወይም ኢንተር የሚለውን ትነኩታላችሁ ማለት ነው። ከዛ እዚህ ላይ ነው እንግዲህ ወሳኙ ነገር ያለው ማለት ነው። ኮግኒቶ ዊንዶ ያው እንትን ብዙ ጊዜ እዚህ ጋር እንትን ነው። ኮግኒቶ የተለያዩ ሀከሮች የሚጠቀሙበት ዘዴ ነው። እኛም ሀክ አድርገን ስላችሁ ሰዓት ለማጫወት ጥሩ ዘዴው ኮግኒቶ ነው ማለት ነው። ስለዚህ ሀከሮች የሚጠቀሙበት ዩቲዩብ ቻናል ሳያቅ ሰዓት ለዩቲዩብ ቻናላችን እንዲያስገኝ የሚያደርግ ብራውዘር ነው በአጭሩ ማለት ነው። ስለዚህ እዚህ ጋር እንደዚህ አይነት ከመጣላችሁ አክሴፕት ትላላችሁ። አክሴፕት ካልመጣላችሁ ደግሞ የሚቀጥለውን ስቴፕ ከኔ ጋር እንሄዳለን ማለት ነው። አክሴፕት ካልን በኋላ
ምንድን ነው የምናደርገው? የራሳችንን የዩቲዩብ ቻናል ስም እዚህ ጋር ሰርች ባሩ ጋር መተን እንፈልጋለን ማለት ነው። የራሳችንን የዩቲዩብ ቻናል ስም ሰርች እናደርጋለን። የኔ የዩቲዩብ ቻናል ስሜ ታደለ ስለሆነ ታደለ ብዬ ሰርች አደርጋለሁ ማለት ነው። ታደለ ታደለ መገርሳ መገርሳ ብዬ ሰርች ካረኩኝ በኋላ እዚህ ጋ ስሜን ከጻፍኩ በኋላ ሰርች ባሩ ላይ መጥቼ ሰርች አደርጋለሁ። እዚህ ጋ እንደምታዩት ከኔ ዩቲዩብ ቻናል ውጪ ስለሆነ እዚህ ጋ ሰብስክራይብ የምትለው ይህ ብራውዘሩ ይሄ ደግሞ ባሩ እንትን ስለሆነ ነው። ብላክ ስላረኩት ነው። የእናንተ ነጭ ከሆነ እዚህ ሰብስክራይብ አድርጉ የምትለው ቀይ ነው የምትሆነው ማለት ነው። ስለዚህ ያ ነው። ይሄ እንትኑ ባክግራውንዱ ጥቁር ጨለማ ነገር ስለሆነ ነው እዚህ ጋር ነጭ የመጣው። የእናንተ ነጭ ከሆነ እዚህ ጋር ቀይ ይመጣል ማለት ነው። የራሳችንን ዩቲዩብ ቻናል አግኝተነው ሰርች አድርገን ከዛ ወደ ራሳችን ዩቲዩብ ቻናል እንሄዳለን ማለት ነው። ከዛ ከሄድም በኋላ መጀመሪያ ምንድነው የሚመጣልን ምንድነው፣ ወደ ራሳችን ዩቲዩብ ቻናል ከሄድም በኋላ የራሳችን ቪዲዮዎች ናቸው ያሉት ማለት ነው። እዚጋ እንደምታዩት ከስር ማለት ነው ቪዲዮስ የሚለው ቀጥሎ ቀስት ምልክት ኦል ፕሌስ ኦል ፕሌ ኦል ፕሌ ኦል ምትላለች። ቪዲዮ ከሚለው ቀጥሎ ፕሌ ኦል የምትለውን አንዴ ክሊክ እናረጋታለን። ክሊክ ካረግናት በኋላ ያው ሁሉንም ቪዲዮ ላጫወት ነው የሚለው፣ ሁሉንም ቪዲዮ እንዲያጫወትልን ነው እኛም የፈለግ ነው። ከሱ በፊት ምን እናረጋለን? እዚህ ጋር እንደምታዩት ያው ፕሌሊስት ማሰር የማይጠበቅባችሁም ሁሉንም ቪዲዮ ይኸው ስንት ቪዲዮ አለኝ ማለት ነው። እኔ ወደ 79 ቪዲዮዎች አሉኝ ማለት ነው። እዛ ያንን 79 ቪዲዮ እንዲያጫውትልኝ የፈለግኩት አንድ ጊዜ ሁሉንም ማለት ነው። አስጀምሬው እኔ እንኳን ሌላ ቦታ ብሄድ ዋይፋይ ካልተቋረጠ መብራት ካልተቋረጠ በስተቀር ሳይቆራረጥ 79ኙን ቪዲዮ እንዲያጫውትልኝ እንደዚህ ያደርጋለሁ። ከሱ በፊት ግን የኢንተርኔቱን ካፓሲቲ ኳሊቲውን 144 ፒ የምትለውን መርጣለሁ። ከዛ ስፒዱን ደግሞ ፈጠን ፈጠን እንዲል ፕሌይባክ ስፒድ የምትለውን እዚህ መጥቼ ሁለት አረጋታለሁ፣ በሁለት ስፒድ እንዲሄድልኝ ማለት ነው። ድምፁን ትንሽ ወይም ደግሞ ብዘጉት ጥሩ ነው። ትንሽ ይሄ እንዳይረብሸን ትንሽ ድምፁን በጣም ቀንሳችሁ ማድረግ አለባችሁ። ሌሊት ላይ ብታጫወቱ ጥሩ ነው። ምክንያቱም ያው ቤተሰብ የተለያየ ማታ ላይ ሁሉም ስለሚተኛ ኢንተርኔቱ ፍሪ ስለሚገኝ በዛ ሰዓት ብታጫወቱ ጥሩ ነው። ከዛ በኋላ የምናደርጋለን ከላይ መተን ክሊክ ስናደርገው ዲፕሊኬት የሚላለ ያው ላባዛው ነው። አንድ ሁለት ያባዛ ነው ማለት ነው። ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። እንግዲህ አስር ታብ ከፍተናል ማለት ነው። አስሩን ታብ እንዴት አድርገን ማጫወት እንዳለብን አሳያችኋለሁ። ያው የመጀመሪያው እዚህ ጋር ያለውን እናደርገዋለን። ይህንን እንዲጫወት ከፈት ነው። ድምፁን እንዳይረብሽን ዘግቼዋለሁ። ይህም አንዳንድ ጊዜ የገባችሁ መክፈት አለባችሁ። ያው እንደ ኢንተርኔታችሁ ፍጥነት ነው። እንደ ኢንተርኔታችሁ ፍጥነት መሰረት እዚህ ጋር ገብተን ድምፁን ማጥፋት ነው። ድምፁን ድጋሚ እንትን እንዳይልብኝ እዚህ ጋር ሁሉንም እንደምታዩት ፍጥነቱ ስንት ነው ሁሉም ማለት ነው። ለምሳሌ ሁለተኛው ላይ ገብቼ ሳይው ይኸው ስፒድ ሁለት ኳሊቲ 144 ተጫወት። ከዛ ወደ ሶስተኛው ጋም እንደዚህ እንደዚህ ያለን ሁሉንም ማስጀመር ነው ማለት ነው። እዚጋ እንደምታዩት ያው ይህም ጀምሯል። ሴቲንግ ላይ ገብቼ ሳየው ኳሊቲው 144 ነው፣ ስፒድ ሁለት ነው። ይህንንም ገብተን እንትን እንለዋለን ማለት ነው። ሁሉንም ማስጀመር ነው። እዚጋም ገብተው ይህንንም እናስጀምረዋለን። እዛ ይህንንም
እናስተምረዋለን ይህንን እናስተምረዋለን ይህንን እናስተምረዋለን። ስለዚህ ሁሉንም ካስተምር በኋላ ያው መጀመሪያ ያስተምር ነው ፍላት ነው ደርሶ ሁለተኛ ላይ ገብቷል ማለት ነው። ስለዚህ ሰዓት ማጫወት ማለት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው ባባይ እያሉ ስለሚጠቅማቸው ሰብስክራይብ በማድረግ የተለያዩ ቪዲዮዎች በሌላ ጊዜ ይዤላችሁ እንድቀርብ አበረታቱ፣ ሰብስክራይብ አድርጉ በማለት ጋበዝኳችሁ። ለዛሬ አበቃ። ቻው ባባይ።